ጠኛብዲ ሁለተኛ ድላችሁ ነው። ጨዋታው እንዴት ነበር? ጨዋታው ጥሩ ነው። ባሰብነው መንገድ ነው የተጫወትነው። ምግብ ማግኘት የምችልባቸው መንገዶች ተዘጋጅተንባቸው ነበረ። ጥሩ ነው። እንደውም የበለጠ ጎል እናስቆጥር የምንችልባቸውን አጋጣሚዎች ፈጥረናል። ያው የጉጉትም አለ። ቡድናችን ከእለት እለት ጥሩ እየሆነ እንደሆነ ያሳያል። ደስተኛ ነው። ከውድድሩ ከመጀመሩ በፊት ከነበረው ውዝግብ ማለት ከደም መዝገብ አለመዝገብ ጋር ተያይዞ አሁን ያለውን ጥንካሬ ይጠብቀኛል ወዳሰበ ነበር ብሎ? አዎ፣ ትዕግስት ይፈልጋል። ብዙ ትዕግስቶችን አልፋል። ከዛ በላይ ችግሮችን አልፋልም ስለነበረ ተሞክሮም አለን። ነገር ግን የከተማ መስተዳድሩ የሚመለከተው አካል ነገሮችን ሁሉ ቀርፎ አስተካክሎልናል። በአሁኑ ሰዓት ስለ ችግር አናወራም። በአሁኑ ሰዓት ስለ ቡድን ግንባታ ብቻ ነው የምናስበው። በዚህ አጋጣሚ ማመስገን እፈልጋለሁ ከጀርባችን ያሉትን ጠንካራ ሰዎች። አዎ፣ ከነበሩ ችግር አንጻር ጠንካራ አቀራረብ እንደዚህ አይነት አሁን ቡድን ሜዳ ላይ እንደሚያሳየው ሙሉ ብልጫ ወስዶ እንደሚጫወት አስበው ትገምት ነበር? ይሄ የግድ በስራ እንደሚመጣ አምናለሁ። በኤክስፔሪንስም በምንም ካየኋቸው ነገሮች የተሻለ ቡድን ጨዋታውን ስንጀምርም የእኛ ቡድን የሚገነባው በውድድር ላይ ነው የሚል አስተያየት ሰጥቻለሁ። በዛው ልክ ጥሩ ነገር እያየሁ ነው። በተለየ ሁኔታ የቡድኑ የመከላከል አደረጃጀት እንድትገልጽበት ከምን ጊዜውም ትኩረት ያለው አደረጃጀት ነው ያለው። ተመሳሳይ ከአጥቂ እና አሸናፊ ወደኋላ መልሼ የማስተካከያ ስራ ሲሆን ተሳክቶልኛል ያስብ አመሰግናለሁ። አሰልጣኝ ዘራይ፣ የውድድር ዓመት ሁለተኛ ሽንፈታችሁ አግኝታችኋል። ጨዋታው እንዴት ነበር? አጠቃላይ እንቅስቃሴ ዛሬ አንዳንድ በዚህ መንገድ ውጤት ታጣለና የመጀመሪያው ተነጋግረናል፣ ሰርተናል። በተለይ ማይነስ በሚደረጉ ኳሶች እና ክሮስ በሚደረጉ ኳሶች ጀርባችንን አለማየት ባለፈውም ጎል አስተናግደናል። ዛሬም ስንሰራ ነበር። ሳምንቱ ሙሉ በሰራንበት መንገድ በእነዛው ልጆች ያው ጎሎች ተቆጥሮብናል። እነዛ ሁለት ጎሎች መግባታቸው ትንሽ ቲሙ ላይ ጫና ፈጥሯል። ምክንያቱም ያልተጠበቀ ነው፣ አልጠበቅንም። ከዛ ውጭ ግን ያው በተደጋጋሚ ጎል ጋር ደርሰናል። አይተ ከሆነ በተደጋጋሚ አንግሎችን የሚገጩት ኳሶች ዛሬ አንዳንዴም እድለኛ እንዳልሆንክ ያሳያል። እና ከረፍት በፊት እኛ መርተን መውጣት እንችል ነበር እውነት ለመናገር። ምክንያቱም እነሱ አገኙ፣ ሁለቱንም ኳስ ተጠቀሙ። እኛ ያገኘናቸው ስንት ኳስ ሚስ እንዳደረግን ግልጽ ነው። አንዳንዴ እንደዚህ አይነት አጋጣሚዎችን ካልተጠቀምክ ቲም እየወረደ ነው የሚሄደው። እና የምታገኘው ዛሬ አጥቂዎቼ እንደ በፊቱ የሚያገኙትን ኳስ ያለመጠቀም ችግር ዛሬ በጣም ጎልቶ ነው የታየ። በጣም ደርሰናል፣ በተደጋጋሚ አግኝተናል፣ አንድ ለአንድ ተገናኝተናል። የሚሳቱ ኳሶች ዋጋ አስከፍሎናል ብዬ አስባለሁ። እና እንደ ቲማችን እንቅስቃሴ ጥሩ ግን ያው በውጤት ስታጀብ ነው። እና ውጤቱ ከሌለ ደግሞ አስቸጋሪ። ከዛ በኋላ ፎርሜሽን ቀይረ 3-5-2 አድርገንም ጫናውን ፈጥረን ለመሄድ ሞክረናል። ግን ያው እነሱ ሁለቱን ጎሎች ቀድሞ ስላስገቡ ጎላቸውን ጠብቀው ያው በሚያገኙት አጋጣሚ መሄድ የሚፈልጉትና ያው እነሱ ተሳክቶላቸዋል። ዞሮ ዞሮ ያው ሚስ ያደረግናቸው እና ዲፌንስ ስናደርግ እነዚህ ማይነስ ኳሶች እና ጀርባችን ለመጠቀም የቲማችን ትልቁ ደግመት ነው ብዬ ነው የማስበው። ባሳለፍነው ዓመት በተጠቃለለው አጠቃላይ ውድድር ዓመት በርካታ ጎሎች የተቆጠረበት ሁለተኛ ቡድን ነበር ሐዋሳ እና ዘንድሮ ገና በአምስት ጨዋታ 7 ጎል አለ። የአምናው ስጋት አሁንም ዘንድሮ አለ? አዎ፣ ዲፌንስ ፓርታችን አሁንም ማረም ያስፈልጋል። ሰውን ለውጥ ለማምጣት ጥረት አድርገን ነበር። ተለያዩ ዜጎችን ለማምጣት በጣም ተደጋጋሚ ለክለቡ ሪፖርት አድርጌያለሁ። ክለባችንም ባለው ባጀት ዘንድሮ ፌዴሬሽኑ ባወጣው ተጫዋች ማምጣት አልተቻለም። ከአንድም ሶስት ቦታ ሴራ ክፍት ቦታ ነው ያለን። ምክንያቱም ያንን ቦታ የሚሸፍኑ ልጆች ለማምጣት ነበር ያደረግነው እና ያ ደግሞ ገንዘቡ ከክለቡ ጋር ባለመመጣጠኑ የተነሳ ባሉት ልጆች ነው አሁንም ችግሮቻችንን ለመፍታት ጥረት እያደረግን ያለ ነው። ምናልባት ክለቡ ሁለተኛ ዙር ላይ ተጫዋቾችን በመቀነስ ሲሆን ያንን ቦታ ለመድፈን ጥረት እናደርጋለን ብዬ አስባለሁ።